اريك مسراك سلام جابان وان وودي جي تزت لن يلج بفقران ادجي يا وين زلالا أبابا يا مسالج وبتوقير منو سايا طاف زلج سايا طاف زلج كسوامي ودادر كيتي مدل دقوا يتهت النامل إيشي بانو ملكوا ماشي مسار قرآن لن ماشي مسار قرآن لن بيتاليم لما فرتشا من المكنيات اللي متفربت بقى يالش النقر تصيي يالش من نقرش النقر وسطش تشاش هاي بتالش بقى سنو وزيبو تالا يالو كالكو الف ملوم نقر مفراتي اللي بشم يعني كترو نقر للنساء بتعم دست ميلو نقر جوروش زفنون يترداش بتنا لتشاوشي يحسب شبت منقد قروش يكالك كالش النقر تشاو مالتنو انشي قن متشاوشي بت منقد بتعم دست ميلو ሌላው ግን ምንድነው ቀለሙ የተፈጠረ ድምጽሽ ቀለም ቅጥን ነገር ያለው ነገር እሱ በትንፋሽ አጠቃቀም መጎልበት አለበት ትንሽ ወጣ ቢል እሱ ጥሩ ነው እንደ ጥራተሽ ብታልፊ ደስ ይለኛል እንደ የመረጥሽም ዘፈን በጣም ከባድ ዘፈን ነው ከዛ ባለፈውም እንደዚህ ነው ከበድ ያለ ዘፈን ነው የምትወጁ እሱ ላይ ጥንቃቄ አድርጊ በተረፈ ለአሁኑ ተንጠልጥለሽ ብታልፊ ቅር አይለኝም የመረጥሽ ዘፈን ሌላ ኮፒ ከተደረገው ዘፈን ጋር የመመሳሰል ነገሮች አሉ ግን ምናልባት እኔ ኮፒ የተደረገውም ላይ ቅሬታ ያለኝ አንዳንድ እንትኖች አሉ ይሄ አንቺ ስተት አይደለም ግጥሞቹን አንቺ ሚሊዮን አንተ በሚሊዮን ቢስተካከል የጾታ መስተካከል ነገር ቢኖረው ግጥሞቹ ላይ እሱ ጥሩ ነበር ምክንያቱም ኮፒ ሲደረግ በዚህ መልኩ ስላልተስተካከለ ይሄ አንቺ ጥፋት አይደለም እሱ አንዱ ቅሬታዬ ነው ሌላው አብርሽ ካለው ጋር ትንሽ ነው የሚቃረነው ምንድነው ድምጽሽ የቀጠነው ከድሜ ጋር ተያይዞ ይመጣ ችግር ነው እንጂ አንቺ ፈልገሽ ያመጣሽው ነገር አይደለም እሱ በራሱ ጊዜ በእድሜ የገፋ በሄደ ቁጥር የሚስተካከል ነገር ነው ጆሮሽም ጥሩ ነው አለባበስሽ ደስ ይላል እሱም ጥሩ ነገር ነው ለኔ ተስማምቶኛል ለኔ ዞር ወጣልፊ ደስ ይለኛል ጥሩ ነው ጥሩ ተሰጣለሽ ቆንጆ ነው የምትጫወቹ አንድ በጣም ቅር ያለኝ ነገር ድምጽ ወደ አፍንጫ እዚች ጋር የምትነፋነፍ ነገር አለች እሷን በደንብ በአፍ እንዴት ሆኖ በግሮሮ እንዴት አርጎ እንደሚመጣ እሱን ነገር በደንብ ቃናው የድምጽሽ ቃና የድምጽሽ ቀለም ላይ ያለውን ነገር በደንብ ለመስራት ሞክሪ እንጂ ሌላ ሌላው ደስ ይላል ጥሩ ነው አረዳድሽ ሙዚቃ ስለዚህ ብታልፊ ደስ ይለኝ እሺ ሶፊ ላለው ደሞ ተቃውሞ ማለት ነው የድምጽ ስንት አመትሽ ነው እድሜሽ 14 ጉርምስና ይባለም ለሴቶች አረለ እዚህ እድሜ ላይ የሴቶች ቀለም ይለያል ድምጻቸው የእድሜ ጉዳይ ሲባል ህፃን ልጅ አይደለችም 14 አመት ለሴቶች ድምጽ ማለት ነው የወንዶች ድምጽ ላይ እዚህ ላይ ጉርምስና ስለሚመጣ ብዙ ጊዜ ያስቸግራል ስለዚህ መሰረታዊ ቀለምሽ በጣም ቀጭን ነው እና እሱ ላይ ትንሽ ትንፋሽ ጨምረሽበት ማጎልበትና ሙሉ ማድረግ ቅር የሚሉትን ነገሮች ማለት ነው እሱን ነው የምትለው ነገር ካለ ሶፊ ያው ብዙ ጊዜ ወንዶች ናቸው እድሜያቸው እያደገ ሲመጣ ድምጻቸው የሚጎረን ነው እንጂ ሴቶች ለረጅም ጊዜ የሚቀጥን ይመስለኛል ካልተሳሳትኩኝ ለማንኛውም ያው ወደፊት አብረን ከቆየን ምናየው ነው የሚሆነው ችግሩ በእድሜ የሚሆን በችሎታም የሚለውን ነገር ለኔ ያው ሐሳቤ አልተቀየረም እሺ በድምሩ መሰረት አፍንጫ በሚለው ንስማማ አፍንጫው ይታረም በጣም እሱ ግዴታ መታረም አለበት ቢጫ በቀይ ሆኖ አልውጤትሽ